ይህ የምታዩት ተክል ቀናችንን ብሩ ውሏችንን ስኬታማና ያማረ የሚያደርግ በምድራችን ላይ ከነዳጅ በመቀጠል በሁለተኝነት ትልቅ የገበያ ድርሻ ያለው ቡና ነው እኚህ ትናንሽ ፍሬዎች በሰው ልጆች ታሪክና የዕለት ተዕለት ኑሯችን ላይ እጅግ የገዘፈ የፖለቲካ ማኅበራዊና ኢኮኖሚያዊ ተጽዕኖ የሚያሳድሩ እጸንቃት ናቸው ከሶስት እስከ አራት ዓመት እድገት በኋላ ፍሬው ሲደርስ ተለቅሞ ተፈልፍሎ ታጥቦ ደርቆና ተቆልቶ ጀበናችን ጋር ይደርሳል ቡና የሰው ልጅ ባለበት ስፍራ ሁሉ ይጠጣል ሃይማኖት ዜግነት ፍልስፍናና የፖለቲካ አቋም ሳይለይ በፆታ ዕድሜና የትምህርት ደረጃ ሳዳላ ከሊቅ እስከ ደቂቅ ከሠራተኛ እስከ ንጉሥ ቡና ለሁሉም የሰው ዘር በእኩልነት ሐሴትን ይሰጣል በየዓመቱ ከ ሚሊዮን ሜትሪክ ቶን በላይ ቡና በመላው አለም ይጠጣል የጀበና ቡና የማሽን ቡና ማኪያቶ ስፕሪስ ከረቫት ካፑቹኖ እና ወዘቴ ቡና አቀራረቦች ቡናን በዓለም ላይ ከውሃ ቀጥሎ በብዛት የሚዘወተር መጠጥ ያደርጉታል ቡና ተወዳጅ ከመሆኑም የተነሳ በቡና ዙሪያ የተለያዩ ማኅበረሰቦች የራሳቸውን ትውፊት አዘገጃጀትና ሥነ ሥርዓቶችን አዳብረው ዘመናትን አሻግረውታል ለእኛ ኢትዮጵያውያን ደግሞ ቡና ልዩ ስፍራ አለው። ከልጅነት እስከ እውቀት በየቤታችን ቡና እያፈላን መጫወት ቡና እየጠጣን ማውጋት ከቤተሰብና ወዳጅ ጋር የቡና ቁርስ መብላት ያደግንበት ሥርዓት ቡና ለእኛ ዝም ተብሎ ተቀርቶ የሚጠጣ ሳይሆን ማኅበረሰባችንን አቀራርቦ ያቆየ ሥርዓት ነው ቡና ከማንነታችን ጋር በጥብቅ የተቆራኘ የባህላችን መሠረት እንዲሁም የአብሮነታችን ሚስጥር ነው ብዙ ብሔርና ባህል ባለበት አገር ቡና ከጫፍ እስከ ጫፍ ይጠጣል ይህ መንፈስን የሚያድስ ንቃትና ጉልበት የሚሰጥ ተክል በኢትዮጵያ ምድር የተገኘና በኢትዮጵያ እጆች ተቀምሞ ለሰው ልጆች ሁሉ ባሉበት እንዲደርሳቸው የተሰጠ ስጦታ ነው የቡና ግኝትና አጀማምር ግልጽ የሆነ ታሪክ ባይኖሮ ከዘጠነኛው ክፍለ ዘመን በፊት በደቡብ ምዕራብ ኢትዮጵያ ከፋና ጅማ አካባቢዎች ቡና ይዘወተር እንደነበር መረጃዎች ይጠቁማሉ እስከ 15ኛው ክፍለ ዘመን ድረስም ቡና በኢትዮጵያ ምድር ብቻ ተወስኖ ጥቅም ላይ ይውል ነበር በተለያዩ የሀገራችን አካባቢዎችም ሰዎች እንደ አነቃቂ ግንኙነትን ለማጠናከርና እንደ መድኒት ለረዥም ጊዜ ተጠቅመውበታል ፍየሏ ብትቀድመንም ኢትዮጵያውያን ቡናን ለሺ ዓመታት ተጠቅመንበታል ቡና ለሰው ልጆች ስልጣኔና ምጥቀት ማኅበራዊ ተግባቦትና ፍልስፍና አማይናቅ ድርሻአሉ ኢትዮጵያም እንደ ቡና መገኛነቷ የሰው ዘር ባለበት ሁሉ ይህን ሕይወት አዳሽ መጠጥ ለዘመናት ለግሳለች ከሰሜን አልታስከ አንታርክቲካ ከእያንዳንዱ የቡና ሲኒ ጀርባ የቡና ማዕፀን የሆነችው ኢትዮጵያችን አለች ቡና ታሪክ የቀየረና ትልቅ አሻራን በሰው ዘር ስልጣኔ ላይ ያሳረፈ ባለ ውለት አጽዋት ነው በየቀኑ ሁለት ቢሊዮን የቡና ሲኒ በመላው ዓለም ይጠጣል ከእያንዳንዱ በጎ ሆነ መጥፎ ታሪካዊ ውሳኔዎች ጀርባ ቡና አለ ወይም ነበር ቢባልም ድፍረት አይሆን ቡና ከምድራችን አልፎ በህዋ ላይም ይጠጣል በዓለም አቀፉ የህዋ ምርምር ጣቢያ ከመሬት 48 ኪሎ ሜትር ርቀት ላይ አስትሮኖመሮች ምድርን አሻግረው እያዩ በልዩ ሁኔታ የተዘጋጀ ቡና ይጠጣሉ ምናልባትም የሰው ዘሬ መሬትን ንቅፈ ክበብ ተሻግሮ ሌላ ፕላኔት ላይ ቢሰፍር ቡናን መያዝ ቅድሚያ ከሚሰጣቸው ዝርዝር ውስጥ ዋነኛው ይሆናል ብዬ ገምታለሁ እንደው የሌላ አለም ፍጡራን እንኳን ወደ ምድራችን ጎራ ቢሉ ቡና ጠጡ ማለታችን አይቀሬ ነው ቡናችን በ 1 ክፍለ ዘመን መጀመሪያ በመካከለኛው ምስራቅ ነጋዴዎች አማካኝነት ለመጀመሪያ ጊዜ ቀይ ባህርን ተሻግሮ ወደ የመን ሄደ ደቡባዊ የመንም ለኢትዮጵያ ቡና ወደ ቀሪው ዓለም መግቢያ ሆነች በአረቡ ዓለምና አጎራባቸው ቶማን ቱርክ ግዛቶችም የቡና ጥቅምን ተገንዝበው ቡናን ማዘውተር የዕለት ተዕለት ተግባራቸው አደረጉት ቡና የደከመ ጉልበትን የሚያነቃ አእምሮን የሚቀርጽና ወዳጅነትን የሚያጠናክር በመሆኑ በጊዜ ሂደት በአረቡ ዓለም የቡና ባህል እየዳበረና ካፊዎች እየተበራከቱ መጡ የአረቦች ቡናን ማዘውተር ምናልባትም ከአውሮፓውያን ቀድሞ እንዲዘምኑ ካደረጋቸው ዋነኛ መንሲዎች እንዳንዱ ተደርጎ ይጠቀሳል ምስጋና ለቡና የአረቡ ዓለም ከአውሮፓውያን ኢንላይትመንት እንቅስቃሴ አስቀድመው የዘመነ የሂሳብ የፍልስፍና የተፈጥሮና የተሻለ አካባቢያዊ ግንዛቤ ነበራቸው ቡና መካከለኛው ምስራቅን አንቅቶ ከምዕት ዓመታት በኋላ በኦቶማኖች አማካኝነት ወደ አውሮፓ ገባ ሌላውንም አለም እያነቃና እያቃና ቀጠለ በነገራችን ላይ ቡና ወደ አውሮፓ ከመግባቱ በፊት የነበረውን የአውሮፓውያን አኗኗር አሁን ከምናውቀው አውሮፓ አንጻር ለመገመት አዳጋሽ ነው በወቅቱ ለአውሮፓ ከተሞች ንጹሕ የመጠጥ ውሃ ማቅረብ ፈተና ስለነበር አብዛኛው ዜጋ ቆሻሻ ውሃ ጠጥቶ ገዳይ ከሆነው የውሃ ወለድ በሽታዎች ራሱን ለመጠበቅ ሲል አልኮል መጠጣትን ያዘወትር ነበር በዚህም የተነሳ ከጠዋት እስከ ማታ መስከር የብዙ አውሮፓ ከተሞች ገጽታ ነበር ቡና ሲመጣ ግን የመፍላት ሂደቱ ብዙ ጎጂ ተዋሲ ነግረ መንገዱን ስለሚገል እንዲሁም እንደ ስካር የሚያደነዝስ ሳይሆን በተቃራኒው የሚያነቃቃ መሆኑ ቡናን ተመራጭ አደረገ በኦስትሪያ ቬና የመጀመሪያው ካፌ በ1647 ተከፈተ ቀስ በቀስም ካፊዎችና ቡና ቤቶች በመላው አውሮፓ እየተለመዱ ሲመጡ ልክ እንደ አረቦቹ ስነ ጽሁፍ ፍልስፍና ሳይንስም አብረው ማደግ ጀመሩ በተለይም ዘመናዊ ትምህርትና ጥበብ ቀመስ በሆኑ የማኅበረሰብ ክፍል ቡና እየተገባበዙ በንቃት ስለ ሰሞንኛ ጉዳዮችና ዓለም አቀፍ ርዕሶች መወያየት በወቅቱ የአውሮፓ ካፊዎች የተለመደ ገጽታ ነበር ይህም ቡና ቤቶች የምሁራን መገናኛ እንዲሆኑ ከማድረግ አልፎ በአውሮፓ ዋና ዋና ከተሞች የሚገኙ ካፊዎች የሳንቲም ዩኒቨርስቲዎች እስከ መባል ደርሰው ነበር ምክንያቱም ቡና ዙ የምሁረንን ጨዋታና ክርክር እያዳመጡ ብዙ መማር ስለሚቻል ለአብነትም ሰራይዛክ ኒውተንና ፈላስፋው ቮልቴር የእነዚህ ቡና መጠጫ ካፊዎች አዘውታሪዎች ነበሩ የአውሮፓውያን ከአልኮል ወደ ቡና መሻገር የሰው ልጆችን ታሪክ ለቀየሩት እንደ ኢንላይትመንትና የፈረንሳይ አብዮት ቁልፍ ሚና ነበራቸው በኢንዱስትሪያል አብዮት ዘመንም ቡናና ሻይ ትኩረትን ጉልበትንና የማስተወስ ችሎታን እንደሚያሻሽል ስለሚታመን ለፋብሪካ ሰራተኞች በነጻ ይታደል ነበር አንድ ሲኒ ጥቁር ቡና ዜሮ በሚባል ደረጃ ካሎሪ ቢኖረውም ታምር በሚመስል መልኩ ግን ጉልበትን ይሰጣል በተጨማሪም በሰራተኞች መካከል ጥሩ ተግባቦትን ይፈጥራል እነዚህ የቡና ጥቅሞችና ተያይዞ የሚመጡት የምርታማነት መሻሻል ቡና መጠጣት ባህልን ከከበርቴዎች መዝናኛነት አልፎ በብዙዋን የሚዘወተር ተወዳጅ መጠጥ አድርጎታል የአውሮፓውያን ቀኝ ግዛት መስፋፋትን ተከትሎ የቡና ተክል ወደ ኢስያ ና የአሜሪካ ምድር ተስፋፍቶ ዛሬ ላይ ቡና ከኢትዮጵያ ምድር ተነስቶ ከሰባ በላይ አገሮች ላይ እንዲበቅል ተደርጓል የቡና ፍላጎት ሲጨምርና ገበያው ሲደራ በህንድና በደቡብ ምስራቅ ኤስያ አገሮች ቀኝ ገዢዎች ቡናን በትልልቅ እርሻዎች አርሱ ጀመር በተመሳሳይ መልኩም እኚህ ቀኝ ገዢዎች በመካከለኛውና ደቡብ አሜሪካ ባሪዎችን በማሰማራትና ሰፋፊ የንግድ እርሻዎችን በማልማት በአውሮፓ እያደገ የመጣውን የቡና ፍላጎት ለማሟላት የሸፍኑበት ነበር ቡና እነዚህን ዓመታትም አልፎ ዛሬም በሕይወታችን ጉልሚን አለሁ ልክ እንደ አስራ ስድስተኛው ክፍለ ዘመን ሰዎች ዛሬም ስለ ቡና እናወራለን ቡናችንን ፖስት እናረጋለን በፊልሞቻችን ላይ ቡናን እናወድሳለን ሚም እንሰራለን እንዘፍናለን እንስላለን ቡናን እንጠጣለን እንበለዋለን እንቀቧዋለን በምዕራቡ ዓለም ቡና ከምዑራንና ከከበርቲዎች ወደ ሠራተኛው መደብ የወረደ ቢሆንም በእኛ አገር ግን ቡና ከመነሸውም ጀምሮ በብዙዋን የሚዘወተር የየቀን ተግባራችን ነበር ለዘመናት ቡናን በቤታችን ውስጥ እንደ አንድ ማኅበራዊ ሴት ስንገለገልበት ኖረናል ቡና እየጠጣን ብዙ ችግሮቻችንን ፈተናል የመፍትሄ ሐሳቦችን አፍልቀናል በቡና ተምረናል አስተምረናል ታርቀናል ተፈላስፈናል ቡና ትውፊት አለው ከተክሎ አንስቶ እስከ ቡና ሲኒዋ ድረስ የሚሄድበት መንገድ ለሕዝባችን ልዩ ትርጉም ብዙ ሰዎችን የሚያሳትፍ የሚያቀራርብ ድንቅና ለዘመናት የቆዩ ባህላዊ ዝግጅቶችን በውስጡ የያዘው ቡናችን ነው ቡና ከዕለት ፍጆት አልፎ ለአገራችን ኢኮኖሚም ዋልታ ነው ለረዥም ዘመን ዋንኛ የውጭ ንግድ ምርታችን ቡና ሲሆን በቡና ምርት ሰንሰለት ውስጥ ከ7 እስከ 15 ሚሊዮን በላይ ዜጎቻችን በቀጥታና በተዘዋዋሪ ይሳተፋሉ በዓለም አቀፍ ደረጃ ደግሞ ከ120 ሚሊዮን በላይ ሰዎች በቡናና ተያያዥ ኢንዱስትሪዎች ውስጥ ይሰራሉ በዓለም ላይ ቡና ዓመታዊ የገበያ ድርሻው ከ450 ቢሊዮን ዶላር በላይ ደርሷል ሀገራችንም በጉያው ያመረተችውን ጥሬ ቡና ለዓለም ገበያ በማቅረብ በየዓመቱ በአማካይ ወደ 1 ቢሊዮን ዶላር የሚጠጋ ገቢ ከቡና ብቻ ታገኛለች እንደውም ባሳለፍነው 2014 ሀገራችን 14 ቢሊዮን ዶላር ወይም 7 ቢሊዮን ብር አካባቢ አስገብታለች። ለንጽጽር ያህል ኢትዮጵያ በ2015 በጀት ዓመት ለጤና ፍትሕና ሕግ ማስከበር ለከተማ ልማትና ለግብርና የመደበችው ዓመታዊ ወጪ ሰባ ቢሊዮን ብር አካባቢ ነው ለዚህም ነው የኢኮኖሚው አልታ ቡና ቡና የሚባለው ሀገራችን የቡና መገኛና በአለም ላይ አምስተኛው የቡና አምራች ብትሆንም ቡና በጥሬው ስለምንልክ የሚገባንን ያህል ገቢ እያገኘን አይደለም ይባስ ብሎ የሀገራችንን ወርቅ ቡና ልከን የብራዚል ምራጩን ቡና ኔስካፌን የውጭ ምንዛሬ ወጥቶበት ወደ ሀገራችን ገበያ ይገባል ነው የፈረንጆች 2022 እንኳን ስዊዘርላንድ ጀርመን ጣሊያን ኔዘርላንድ እና ፈረንሳይ በምድራቸው አንድ እግር ቡና ሳይተክሉ ከ ር ቢሊዮን ዶላር በላይ ገቢ ቡናን ቆልቶና ሴት ጨምሮ በመሸጥ አግኝተዋል ከዓለም አቀፍ ገበያ ባሻገር በአገር ውስጥ የምንገበያየው የቡና ገበያ ድርሻ ደግሞ ከሁለት ቢሊየን ቢሊዮን ዶላር ይበልጣል ተብሎ ይገመታል በየቤታችን በወር ምን ያህል ቡና እንጠጣለን በየካፌዎች ምን ያህል ቡና ይጠጣል በየመንገዱ ያሉ የጀበና ቡና መሸጫ ዳሶች ምን ያህል ቡና በቀን ያፈላሉ ስንት ሰው በአገር ውስጥ ቡና ንግድ ይተዳደራል እስኪ ግምታችሁን ከታች ጻፉልን እያንዳንዱ የምትጠጡት የቡና ሲኒ ለኢትዮጵያ እሽታ ነው ከእያንዳንዱ ሲኒ ቡና ጀርባ ደግሞ ሀገርን ያቆመና ያቃና የቡና ገበሬ ቡናችንን አጥቦና ቀሽሮ ለገበያ የሚያቀርብ ታታሪ አልሚ ባለ ሀብት ኤክስፖርተርና ተዛማች ብዙ ሚሊዮን ታታሪ እጆች ጫኝና አውራጅ ትከሻዎች አሉ ቡናችን ማንነታችን ቡናችንን ስንጠጣ በኩራትና በይሁንታ ይሁን እያልን እዚህ ላይ እናብቃ የነገሰው ይበለን